Good morning. I think Dr. Unat በጣም ጥሩ እንትን አቀርባለች. Most of it covered on one, but maybe a bit tinish different on one in perspective and common የሚሆኑ ነገሮች አሉ. So ከ background ብጀምር በጣም among the very few በጣም minority privileged ሆንኩ ሰው ነበርኩኝ. Personally አሁን ሳይው ወደኋላ ማለት ነው because ጥሩ የሚባል ትምህርት ቤት ነው የሄድኩት. ከትምህርት ቤቱም ደግሞ ጥሩ የሴቶች ብቻ ትምህርት ቤት ነው የአባይ ሰልፍ ኮንፊደንሳችንን ቢልድ እንድናደርግ አርጓል ትምህርት ቤቱ በራሱ ከዛም ፓረንቶቼ በጣም they were well educated በጣም በኤጁኬሽን ያምኑ ነበረ ስለዚህ እስካሁን ድረስ they pursue education ላይ የተሻለ እንዲሆን እስካሁን ድረስ አይቆምም ያለው ሰፖርት እና በዛ በኩል I really want to be thankful ምን ያህሉ ያንን አግኝቶ ነው የሚያልፈው ኢትዮጵያ ፖፑሌሽን ውስጥ በጣም እኛ ማይኖሪቲዎች ነን እና ሜቢ ዊ ሃቭ ቱ ዱ አወር ፓርት አሁን ሉኪንግ ባክ ስናየው እንደዚህ አይነት ፕሪቪሌጅ ውስጥ ላላለፉ ልጆች ዋት አር ዊ ዱዊንግ አሁን ወደኋላ ሄደን ስናየው ሰምሃው ቢካዝ አወር ኢንተርቬንሽን መጀመሪያ ያለበት እኔ ካምፓስ ላይ ያሉንን ልጆች ላይ ብቻ ሳይሆን ከሃይ ስኩሉም ከኤሌመንታሪውም መጀመሪያ አለብን ሴቶቹ ላይ እና I think andu area ya no yanne naginche silagenyo siladdeku yeteshalo honwal yasbalu bohalam campus join sarek parent wise ahunum be education in biamnun betam be freedom ena be independence yanne neger ndagegn argaw no because explore ndarag argaw no because yenya system naqwallene ethiopia system ballaw neger ust no mengabaw inji bizu gize yenya neger explore ndinarag ayaregim because min medebet university matter yaregat min deminmar ከዛም ምን መጣው ነገር ብዙዎቹ ነገር ቴለርድ በሆነ ነገር ውስጥ ነው እንጂ ምን ገባው አሁን ለምሳሌ እንደ ሌላው አብሮድ እንዳለ እኔ ለምሳሌ አሁን ባዮሎጂ ተምሬ ነው ዘልዬ ሌላ ነገር ውስጥ ልግባ ኦር ፊዚክስ ውስጥ ልግባ የሆነ ነገር ወይ ሶሻል ውስጥ ያለ ሰው እዚህ ጋር ልግባ ቢል አይችልም ኤክስፐሪመንት ማድረግ አይችልም አንድ ልጅ ሲያድግና ያ ባይትሰልፍ በጣም ሊሚቲንግ ነው አንዳንድ ጊዜ እኮ በጣም ኢኖቬቲቭ ነገሮች የሚመጡት ኮምባይን አርገን ማለፍ ስንችል ነውና ያ በራሱ ኢንሂቢት ያደርገናል I don't know ለልጆቻችን ያንን እንደ ሀገርም መቀየር ያለበት ነው ለሴት ብቻም ሳይሆን ለነሱም መቀየር ያለበት ነገር ነው በኋላም ልጆቻችንን ስናሳድግ ማተር ስለሚያረክ ማለት ነው maybe ካምፓስ ከገባው በኋላ ያ parental support በጣም ጠንካራም ቢሆን ከሚገርመው ነገር ከህፃንነቴ ላይ ሳይንቲስት መሆን ነው የምፈልገው ግን ያደኩት የነበረው ቢያስጠቅ ማለት ነውና ግን my parent በተለይ አባቴ የሚፈልገው ነገር ነበር በቃ ሜዲሲን ውስጥ እንድገባ ነበር የሚፈልገው so yanin neger ene demo beza time medicine un alfelekum so andand gize parental influence strong yihonal supportun binor wrongfully influence liyaregun ichilalu na andande we have to stand up and then no baka ani mifelgo yenin no bezi path med neberabin biye beza college time lai I have to lie unetun lemen neger no my campus yagenyot grade ayasgebany medicine alkut abate mkretu ብነግሮ አክሴፕት አያረገኝም በደራደርም ነው you have to take this pass ብሎ የግድ እንትን ይለይ ነበርና በኋላም looking back አሁን ሳይው ጥሩ decision ነበር ያረኩት ምክንያቱም ውስጤ feel ያረኩት ነበር በዛ time choose ያረኩትና በኋላ ካምፓስም ጥሩ support ነበር በጥሩ መንገድ አዋሳ ነው ከመቅዲጋ ነበር የተማርነው በኋላ ግን አንድ ነገር notice ያረኩት maybe ልክ master degree thesis አችልን ስንሰራ በመረጥነው ቶፒክ አስተማሪዎቻችን they were a bit demotivating እንዴት ይሄን ለዲግሪ ተሰራላችሁ ይሄኮ ለማስተርስ ለበኋላ ሌተር ኦን ፈርዘር ሊሰራ የሚችል ነገር ነው እና አንዳንድ ጊዜ ሳናቀው unconsciously ሜንተርም ስንሆን ዲሞቲቬት የማድረግ ነገር አለ ነው ይሄ ፊዚብል አይሆንም ይሄ አክሴፕት አይደረግም ይላል ግን በዛ ታይም የሰራነው ሪሰርች ሀገረ ማርያም ድረስ ሄደን ሴቶች ነን በጣም ሪስክ ወስደን ነበር የሰራነውና አሁን ወደኋላ ሳየው አሁን ባለው በፖዚሽን አላረገው ግን በዛ ታይ ሪስኩን ወስደን አርገነው ነበር አስተማሪዎቹ አጌንስት አስ ቢሆኑ ማለት ነው እና ያ ታይ ትንሽ ቻሌንጅም ቢሆን አንፈነዋል በኋላም አፍተር ግራጁዌሽን አይ ቲንክ ማይ ሪል ሪሰርች እንትን የጀመረው ፓውሎ ኢሚዲየትሊ አፍተር ማይ ግራጁዌሽን ፓውሎስ ነው ጆይን ያረኩት ኢታዝ ቢካም አሁን ብዙ አመት ሰራውኝ ኢታዝ ቢካም አሁን ለኔ እነቱን ለመናገር ፓውሎስና ከዛም በኋላ ግን ማስተርሱን ራሱ ነው ፈንድ አርጎኝ ስፖንሰር አርጎኝ የተማርኩት ጳውሎስ ከዛ በኋላ ነው ሪል ካሪየር የጀመረው የሪሰርች ምክንያቱም የማስተርስ ላይ ትንሽ ቻሌንጅ አለ እንደ ተማሪ እነቱን ለመናገር ቀድም ዶክተር እነቱን ብለዋለች ከወንዶቹ የበለጠ ሴቶቹ ላይ ሰፖርት አይኖርም ለሴት
ና ያንን ማስተርስ ላይ ፊል አርጌዋለሁ በነበሩኝ አስተማሪዎችና ትንሽ አሁን ዲሳፖይንት ያደርጋል ምክንያቱም እንደ ሴት ሴቶችን በጣም ሰፖርት ማድረግ አለብንና ያለው ጋይዳንስ እና ሜንተርሺፕ አይ ኖ ሴት ለሴት ከቨር ለማድረግ ሜቢ ያሉት ሜንተሮች ትንሽ ሊሆኑ ይችላሉ ግን ቢያንስ ዴይ ኖ አሁን ቀድም የተባለው ይሄ ፋሚሊ በርደኑን ሆም ያለውን ባላንስ ካሪየር ባላንሱን ሴቶች ይበለጣሉ ምክንያቱም ወንዱ አንዳንዴ ሜንተር ሲያረጋት ነው እሱ አንደርስታንድ አያደርገኝም ምክንያቱም እኔ ያለብኝ በርደን እሱ አይገባውም ይመጣልና ሴት ለሴት ሜንተር ማድረጉ ብዙ ጊዜ ጥሩ ይሆናል ለጋይዳንሱና ከዛ በኋላ ነው ከማስተርስ በኋላ ነው ትንሽ እንትኑ የጀመረው የኔ ካሪየር ግን አንዱ እንደ ስታርት ኦፍ የጠቀመኝ ምንድነው በጣም ማመስገን የምፈልገው በጊዜው የነበረው ማኔጅመንት በጣም በሪሰርች ያለው ነበር በተለይ ከነ ዶክተር ዘሪሁን በነበረበት ጊዜ እነሱ ናቸው ሪሰርችን ኤኒው ላይት የሰጡት ግቢ ውስጥና ለያንግ ፊሜል ሪሰርች ለያንግ ፊሜል ብቻ አይደለም ኤኒባዲ ሁ ትራይስ በዛ ሰዓት ፌርሊ ግራንቶች እናሸንፍ ነበርና ያ በጣም ጠቅሞናል ለመነሳት ማለት ነው እንደ መጀመሪያ ላይና ጳውሎስን በጣም ማመስገን ፈልጋለሁ ምክንያቱም የኔ ካሪየር የጀመረው ከዛ በኋላ ነው በኋላም የተወሰኑ ግራንቶች አሸነፍኩ ሎካሊ እነሱ ላይ እየሰራው ነው ከዛ ወደ ኢንተርናሽናሉም ለመሄድ opening door ይሆነውና ያ ነው institution supportው በጣም ይጠቅማል ከዛም ደግሞ ቢቻል በጊዜውም ያልነበረው maybe female grant ለብቻ ቢኖር የgeneral grantም ኖሮ ፊሜሎቹን ሞቲቬት ለማድረግ ቢኖር በጣም institution ላይ ጠቃሚ ይሆናል በኋላም ከዛ በኋላ አይ ቲንክ አንዱ ትልቅ ሊፕ የሆነው ይሄ multi country study ላይ involve ማድረጌ local microbiology lead ነበርኩኝ it's in 7 countries ነው የተደረገው ግን it was an eye opener ነቱ ለመናገር በቃ ሪሰርቾች to what extent made እንደሚችሉ to what extent ሆስፒታሎቻችን የዳታ ማይን እንደሆኑ ነው የሚያሳዩና which is don't use it አናያቸውም አንጠቀመውም እንጂ በምን አይነት ways to what ልክ በቃ አሁን ያ ግራንት ካለቀም በኋላ about 2.5 years ፈጅቶ ነው ያለቀው ግን እንደዛም ከሆነ በኋላ still it never stops publishing እና ብዙ ማይን አለ ስለማንጠቀም እኛ ስላልተጠቀምንበት ነው ዳታውን እና ያ ትልቅ ሊፕ ሆኖልኛል በኋላም ያው ራስን አፕዴት ለማድረግ ብዙ የሆነ ትንንሽ የሆኑ ኮርሶች እንትኖች ወስዳለሁኝ ግን ትልቁ ቻሌንጅ እኔ ያጋጠመኝ as a microbiologist maybe more public health እና እንትኑ there is always a research to do there is always a topic exploit የሚደረግ publish አልተደረገ ሊሰራ የሚችል ግን ትንሽ የኛ ቻሌንጅ የኛ ፊልድ ላይ ምንድነው more bench top እና basic science ላይ ነው የሆነው ሪሰርቻችን ያ በጣም በጣም it's backward ኢትዮጵያ ላይ እንደ microbiology ፊልዱ ራሱ በደንብ አድቫንስ አላደረገም ከዛም ደግሞ ያ ብዙ ቦትልኔኮች አሉ ይሄ የሆስፒታል ወይ የኢንስቲትዩቱ ችግር ብቻ አይደለም ሎካል ሰፕላየሮቹ ቶታሊ በቃ ሪዋርዲንግ ስላልሆነ ሰፕላይ ራሱ አያመጡልኝ ስለዚህ ባገኘነው ነገር ነው ኤክስፕሎይት ለማድረግ የምንሞክረውና ያ በራሱ ኳሊቲ ኦፍ ሪሰርቹን እና ምን አይነት ጆርናል ላይ ይሄዳል የሚለው በጣም አፌክት ያደርገዋል አይዲያው ያይለ ወር ጀስት ታይድ በቃ ምክንያቱም አንደኛ ኢንተርናሽናል ፐርቼስ መግዛት አንችልም ሎካሊ ያያዙ ካስተም ክሊር ለማድረግ በጣም ስቃይ ነው አንድ ግራንት አሸንፎ ያ ታይም ያን ነገሮች ፕሮሰስ ለማለፍ በጣም ቻሌንጂንግ ይሆናል while the science is there ግን basic science ላይ መሰራት የሚችለው ሪሰርች በጣም ብዙ ኤክስፕሎይት የሚደረግ ነገር አለ በተለይ ዴቨሎፒንግ ሀገር ላይ በእኛ ሴታፕ መስራት የምንችላቸው ነገሮች ይያሉ ትንሽ ታስረን ነው የተቀመጥነውና እሱ ትልቅ ቻሌንጅ ሆኖብኛል እኔ ፐርሰናሊ የኔን ብቻ ሳይሆን ማይ ኮሊግስም አድቫንስ ለማድረግና አንዱ ቻሌንጃችን እሱ ነው አይ ቲንክ ከዛ በተረፈ እንግዲህ ያው አንዳንዴ ፊሜል ላይ የምናየው ፐርሰናል ኢንተረስት አለመኖር ይጀምራል አንዳንዴ ካለንም ኤክስፒሪየንስ ወይ ማስተርስ ላይ ያለችን አንድ ሪሰርች ጥሩ ካልሆነ ከዛ ይነሳና ሴቶቹ ኢንተረስት አጥተው ይቀራሉና አንዳንዴ በቲም መስራትና በሜንተርሺፕ መስራቱ የሚጠቅመው ለዛ ነው ቢካዝ ሁልጊዜ አብረን አዘ ኮሊግስ እንሰራ ሌላውን ሞቲቬት ያደረግን ለመሄድ ይቀላልና አንዱ ሊፕ የሚሆነው እሱ ነው ከዛ በተረፈ ግን ያው ይሄ ኮንሺየስሊም አንኮንሺየስሊም ይሄ ጀንደር ስቴሪዮታይፕ አለ እኔ ፐርሰናሊ ለመናገር ግሮዊንግ አፕ እናቴ የቤት ስራ እንኳን እንድሰራ አትፈቅድልኝም ነበር ምክንያቱም ከነበረ አንድ ወንድ ምን ያለኝ ከሱ ኢኳሊ እንዳለብ ስለምትፈልግ የቤት ሃውስ ኮርስ አይፈቀድልኝም በቃ አትስሪ ተብዬ ነው ያደኩት ያ ያው ፕሮቫይድ ያደረገልኝ ነገር አለ ግን
አሁን ሳይው ግን when I have a home when I am married የራሴ ቤተሰብ እና የራሴ ልጆች ሲኖሩኝ ግን unconsciously እንደዛ ማድገ ማለት ነው unconsciously ምናረጋቸው ነገሮች አሉ በቃ አሁን ለምሳሌ house assistant መንቀጥሮ ሴቶች ነው ልጆች የሚያዩት ያን እንደዛ አይነት ስራ ሴት ናት መስራት ያለባት assist ማረጋው ነው ነኝ kitchen ውስጥ እንደዚህ ምን ሰራው ሴት ናት ይሄን ነገር መስራት ያለባት ያን ነገር ነው ሳናቀው ልጆቻችን ላይ የሚያረጋግን ምን ሄደውና I don't know maybe ድሮ there were male servants ነበሩ እና በድሮ ጊዜ አሁን ግን ቼንጅ አድርጎ ቶታሊ ወደዛ ካልቸር ገብተናልና unconsciously I don't know ከዛ ውስጥ እንዴት እንደምንወጣ ግን needs ቀድም እንዳልኩት ከስር ጀምሮ መስራት አለብን ያሉት ሴቶቻችን ላይ ወንዶቹም ላይ ያው ሴት ብቻውን ይሄን ለውጥ ሊያመጣ አይችልምና ወንዶቹም አምነውበት አብሮ ቼንጁን እንድናመጣ ያ አብሮ መስራቱ ኢምፖርታንት ይሆናል ሌላ አንዱ ካሪየርን አድቫንስ እንዳደረገ ያረዳኝና ሜንሽን ያላረኩት ልክስ አገባ ማስተር ሴንስ ጨርስ ላይ ያገባውትም ዊ አንድ አይነት ፊልድ ላይ ነው እሱም ኢንፌክሽስ ዲዚዝ ላይ ነው ስለዚህ ሲሚላር ፊልድ መሆኑ በጣም ለመተጋገዝም ዲስከስ ቤት ውስጥም ዲስከስ ለማድረግ ሳይንስን በጣም ሄልፕፉል ሆኗል ግን አት ዘ ሴም ታይም ደግሞ ወይ አንዱ ቻሌንጅ ያጋጠመኝ ምንድነው በጣም የሱ ካሪየር አድቫንስ አረገ ሳናስበው ኢኳሊ ነበር ምንሌለው ግን የሱ ካሪየር አድቫንስ ሲያረክ ዊዝ አግሪመንት ያንዱ ካሪየር ወደኋላ መደረግ አለበት because ያለው ዘ ልጆቹ አፌክትድ ይሆናል ስለዚህ somehow ሱ ፋሚሊ ላይፉና ወርክ ባላንሱን I'm trying to keep it ግን በጣም ትልቁ ሜጀር አፌክት ያረገኝ ነገር በካሪየር እሱ ነው willingly ማለት ነው ይሄ ኢንፎርስ የተደረገብኝ ነገር አይደለም ግን አንዳንድ ጊዜ economical burdenንም ለመወጣትና life normal ለማድረግ just አንዱ የተወሰነ level of compromise ማድረግ ሊጠበቅበት ይችላልና ያ ደግሞ ሴቷ ላይ ብዙ ጊዜ fall የሚያደርገውና በዛ ምክንያት የተወሰነ challenge አጋጥሞኛል ግን I try to I think about that.